ሰላም ጤና ይስጥልኝ እንደምን አላችሁ በያላችሁበት ሰላማቹ ይብዛ በዛሬው ቪዲዮ በጣም ቆንጆ ተበልተው ማይጠገብ በቀይስር ምርጥ የውሃ ዳቦ ወይም ህብስት አሰራር ይላችሁ ቀርበላ አብራችሁ እንቆዩ ወደ አሰራሩ እንሂድ ለዳቦ ሁለት ቀይስሮችን አዘጋጀቻለሁ ልጬ አጥቤና ከትፌ እስቲም አድርጌ አበስላቸዋለሁ እስቲም የማደርገው በዚህ ድስት ነው እስቲም ማድረጊያው ድስት ከሌላችሁ የብረት ወንፊት ላይ ቀይስሮቹን አስቀምጣችሁ እስቲም አድርጋችሁ ማብሰልም ትችላላችሁ ወይም ቀቅላችሁ ማብሰል ትችላላችሁ እስቲም ለማደርግበት ሁለት ኩባያ ውሃ ጥጄ ሊፈላ ደርሷል ከላይ ቀይስሩን ያዘውን ድስት አድርግና እስቲም ሆኖ እንዲበስል አደርጋለሁ ቀይስሩን ለ40 ደቂቃ እስቲም አድርጌው ብስል ብሏል ቀይስሩን ትንሽ ቀዝቀዝ አድርጌ በጁስ መፍጫ ፈጨዋለሁ ቀይስሮቹን ወደ ጁስ መፍጫው ውስጥ አደርጋቸዋለሁ ግማሽ ኩባያ ውሃ አስገብቼ ድቅቅ አድርጌ ፈጫቸዋለሁ ቀይስሩን ከቀቀላችሁት ስትፈጩት ከነቀቀላችሁበት ውሃ ትንሽ አቀዝቅዛችሁ ፍጩት ሶስ ኩባያ የዳቦ ዱቄት ነፍቻ አዘጋጅቻለሁ እማቦካበት እቃ ውስጥ አድርጓለሁ ዱቄቱ ላይ የፈጨሁትን ቀይስር አድርጋለሁ ሊጡን በመናቦካበት ሰዓት ሊጡ ቀጠን ካለብን እንዳስፈላጊነቱ ይያያል ተጨማሪ ዱቄት አስገብተን እናቦካለን አንድ የሻይ ማንኪያ ጨው ሁለት የሾርባ ማንኪያ ስኳር አንድ የሾርባ ማንኪያ እርሾ አንድ የሻይ ማንኪያ ቫኒላ ለሽታ አስገባለሁ አራት የሾርባ ማንኪያ ዘይት አስገብቼ በማሽን አቦካለሁ ሊጡን ሳቦካ ሊጡ ቀጠን ስላለ አንድ ኩባያ ዱቄት ግማሽ ግማሽ ያደረኩ አስገብቻ አኩቻለሁ ሊጡን በማሽኑ ሽት አድርጌ አኩቻለሁ ኩፍ ስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ የማበስልበት ቀይ ኬክ መጋገሪያ ቃ ነው ከስር ክፍተት ስላለው ውሃ ገብቶ ዳቦን እንዳያበላሽብኝ በፎይል ሸፍኗለሁ የዳቦ ሊጥ ከአንድ ሰዓት ተኩል በኋላ ይሄን ይመስላል ቀውሙ ልታድርጎ ነው ኩፍ ያለው ጠረጴዛ ላይ ማታን ጥፍ ያዘጋጀቻለሁ ሊጡን ማቱ ላይ አድርግና ቆራርጬና አድቦሉ ብያዘጋጀዋለሁ አድቡል በያዘጋጃቸው ሊጦች ማበስልበት እቃ ውስጥ አድርጌያቸዋለሁ ዳቦን ስቲም ለማደርግበት 8 ኩባያ ውሃ ድስት ውስጥ አድርጌ ጥጃለሁ ውሃው ከመፍላቱ በፊት የዳቦ ሊጥ አስገብቼ ለ50 ደቂቃ ስቲም አድርጌ አበስለዋለሁ የድስቱ ክዳን ላበት ይዞ ውሃው ዳቦ ላይ እንዳይንጠባጠብ ክዳኑን በጨርቅ ሸፍኜዋለሁ። ዳቦ ከ50 ደቂቃ በኋላ ስቲም ሆኖ ቆንጆ ሆኖ በስሏል። ከለሩ ራሱ የሚያምር ከለር ነው የሆነው። አውጥቼ አቀዘቅዘዋለሁ።
በቀረው ሊጥ አድቦልውዬ እንዳመጨና የጽጌሬዳ ቅርጽ ሰጥቼ በዚህ መልኩ አዘጋጅቻለሁ። ወደ ማበስልበት ቃል ያደርጋለሁ። እማ በስልበት ትሪ ሊያድርጋለሁ። የመጀመሪያው ዳቦ እስኪ በስል ሸፍኛ አስቀምጨው። ለ30 ደቂቃ ይሆናል ያስቀመጥኩት። ቃው ሙሉ ታድርጎ ኩፍ ብሏል። የመጀመሪያው ዳቦ ካወጣሁት በኋላ የጽጌሬዳውን ዳቦ አስገብቼ ለ40 ደቂቃ እስቲም አድርጌ አብስየዋለሁ። የቀይስሩን ህብስት ለበዓል ሰርታቹ ሞክሩት። ልዩ ነው። ሲቆረስም እንደምታዩት ስፖንጅ ሆነ ዳቦ ነው የሆነው። ሞክሩት፣ ትወዱታላቹ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።